የአፋር ክልል ዞን 3 አካባቢ የዋሽ ተፋሰስ ተላላፊ ወረዳና ቀበሎች መገኛ ነው ከአመታት በፊት በእነዚህ አካባቢዎች ከፊሉ ጥቂት የሚባል ምርት የማምረት ስራዎችን ከከብት እርባታ ጋር አጣምሮ ሲተገብር ከፊሉ ደግሞ መሬቱን ለከብት መዋያ ብቻ ይጠቀመዋል ስፍራ ዝናብ ሲሆን ውሃ የሚተኛበት ከፍ ሲልም ስጋት የሚሆንበት ነው ዝናብ ሳይኖር ሲቀር ደግሞ ከድርቀቱ የተነሳ የሚሰነጣጠቅ ጦሙንም የሚያድር መሬት ነው የበጋ መስኖ ልማት እንቅስቃሴ የመሬቱን ጦም ማደር አስቀርቶ ምርት መስጠት ብዙ ሱንኩርቶች አሉ ብዙ እንደዚህ አለ ጤፊም እየተዘራ ነው በፊትም የኛ ሀገር የማይሰራ ስራዎች በጣም እየተሞኮረ ነው አሁን የሚታዩት ትንሽ ነው እንጂ በጣም ብዙ ስራዎች ተሰርተዋል ወደፊትም ብዙ ስራ ይሰራል ብለን እናምናለን ከዚህ ከቀጠለ ማለት ነው በአሚባራ ወረዳ ብቻ ከዚህ ቀደም ብዙም የማይመረትበት አካባቢ ከባለፈው አመት ጀምሮ በስፋት ወደ ምርት ማስገባት ተችሏል ከ መቶ በላይ ሄክታር መሬት በበጋ መስኖ የተለያዩ ምርቶችን ማግኘት የተቻለበት የባለፈው አመት የበጋ መስኖ ልማት ብዙ ተሞክሮዎችን ለመቅሰም አስችሏል በጤፍ የተሸፈኑ ሰፊ መሬቶች አሉ እንዲሁም ወደ ሽንኩርት ለዚሁ ለስንዴ የተዘጋጁ መሬቶች አጠቃላይ ወደ ሽንኩርት ሽፍት የተደረጉበት ሁኔታ እንዲሁም ደግሞ በስፋት ደግሞ ቲማቲምን ወደ ማምረት የተዞረበት ሁኔታ ነው ያለ አለው የምግብ ዋስትናና የተሻለ ማህበራዊ ኢኮኖሚን ለማረጋገጥ የበጋ መስኖ ልማት ወሳኝ ነው በሚል በመንግስት ትኩረት ተሰቶት እየተሰራበት ይገኛል በኢትዮጵያ እጅግ በጣም ትልቅ በመስኖ የመልማት አቅም አለ ከመልካ ምድር አቀማመጥ ከውሃ አቅርቦት እንደዚሁም ከተለያዩ ግባቶችም አንጻር ካለው የሰው ሀይልም አንጻር እስከ 1ስር ሚሊዮን የሚሆን አካባቢ በመስኖ መልማት እንደሚችል ይሄው ጥናት አሳይቷል ከዚህም መነሻ መንግስት ትልቅ ትኩረት ሰጥቶ በዚህ የመስኖ ስራዎች ላይ አጋዥ የሆኑ በርካታ ተግባራትን ሲያከናውን ነው የቆየው እስካሁን ድረስ እንደሚታወቀው እንግዲህ የምግብ ዋስትናን ለማረጋገጥ እንዲቻል አንዱ የመንግስት ትልቅ ግብ እንደሆነ ይታወቃል ያንን ለማሳካት ደግሞ በአመት አንድ ጊዜ በማምረት ማሳካት እንደማይቻል በተደጋጋሚ የታየ ሀቅ ነው ስለዚህ የመስኖ ስራዎች በተለይ የተቀናጀ የመስኖ ስራ እጅግ በጣም አስፈላጊ ነው እንደ ሀገር በሀገር አቀፍ ደረጃ በዘንድሮ አመት ብቻ 3 ሚሊዮን ሄክታር መሬት በመስኖ ለማልማት ታቅዶ ወደ ተግባር የተገባ ሲሆን ከ2 ሚሊዮን በላይ መሬት በሰብል እንዲሸፈን ማድረግ ተችሏል የመንግስት ኮሚኒኬሽን አገልግሎት ከቆላማና መስኖ ሚኒስቴር ጋር ሰሞኑን በአፋር ክልል ባደረገው ምልከታ ተስፋ ሰጪ ጅማሮች መታየታቸውን አስታውቋል ቦታው ከዚህ በፊት በተደጋጋሚ ለብዙ ጊዜ የጎርፍ አደጋ ይደርስበት የነበረ እንደዚሁም ደግሞ ከልማት ውጭም ሆኖ የጎርፍ መሬት የጎርፍ ውሃ ይተኛበት የነበረ አካባቢ ነውና ይህንን አካባቢ ከስጋት ነፃ በማድረግ አሁን በሚታየው መልኩ እጅግ በጣም ቆንጆ የሆነ ምርት እንዲይዝ ከማድረግ አንጻር በጣም ጥሩ ጅማሮች እንዳሉ ተመልክተናል የበጋ መስኖ ልማት በስፋት ወደ ተግባር መገባቱ ከሚሰጠው ኢኮኖሚያዊ ጥቅም በተጓዳኝ በማህበረሰቡ ላይ የአመለካከት ለውጥ ማምጣት ማስቻሉን አቶ አይደር ማመድ ያነሳሉ ይህን ያክል በሰፊው ያልነበረበት ሁኔታ ያለው ምንድን ነው የዚህ የስንዴ ልማቱ አሁን እየቀይር ያለው አመለካከትን ነው የሚቀይረው በኛ የአፋር መሬት ወይም ደግሞ አሚበራ ሲባል ብዙ ጊዜ ብራንዳችን ወይም ደግሞ በስፋት የምንታወቅበት በጥጥ ማሳ ነበረ ስለዚህ ያን ከጥጥ ውጭ የኛ መሬት ማብቀል እንደሚችል በሰፊው የታየበት ነው ስለዚህ ስንዲሁንም እናለማለን ሽንኩርቱም እንዲሁ በስፋት አለ ጥጡም እንዲሁ ቲማቲሙም እንዲሁ በስፋት ያለበት ሁኔታ የትኛውንም ነገር ማብቀል እንችላለን ነው የሚለውን ማህበረሰቡ ውስጥ መፍጠር ችሏል ማለት ነው የዋሽ ተፋሰስን በአግባቡ ለመጠቀም በተያዘ እቅድ የፍራፍሬ ልማት ፈጣን ለውጥ ማምጣት አስችሏል ከአካባቢው አርሱና አርብቶ አደሮች በተጓዳኝ ኢንቨስተሮችም በስፋት እየገቡበት ያለ ተግባር ሲሆን የአሚባራ እርሻ ልማት ድርጅት አንዱ ሆኗል የሙከራ ማሳ ላይ ነው ያደረግናት ኦልሞስ አካባቢው ወደ አራት ሄክታር የሚሆን ማሳ ላይ ነው ያደረግ ነው የለንም ም ስር የተከለው እንግዲህ ዛሬ አምስተኛ ወር ቅድም እንደዛ ነው ከናሴን አንድ ብለን ያለበት ሁኔታ ነው እና ይሄንን በተወሰኑ ላይ እያየ ነው ያለው መልካም ነገር ስለሆነ ያስተዋልናቸውን ክፍተቶች በማስተካከል እንቀጥላለን ልክ እንደ ስንዴ ሁሉ በአረንጓዴ አሻራ ንቅናቄ ውስጥ የሚገኝ ፍራፍሬ ልማትም እንደ ሀገር በአጭር ጊዜ ብዙ ምርት እየተገኘበት ያለ ዘርፍ በመሆኑ መንግስት የበለጠ አጠናክሮ የሚሰራበት ይሆናል ሲሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታው አመላክተዋል በዘንድሮው አመት የበጋ የመስኖ ስራዎች ውስጥ ከ460 ሺህ ሄክታር አካባቢ የሚሆን በሀገር አቀፍ ደረጃ የፍራፍሬ መስኖ ስራዎችን ለመስራት ታቀዷል እዚህም አካባቢ ላይ በጣም ጥሩ ጅማሬዎች አሉ ከወዲሁ ብዛም ከዚህ በፊት ያልተለመዱ አካባቢዎች ላይ አሁን ጥሩ ጅማሪዎች እንዳሉ ተመልክተናል ና በአጠቃላይ ግን የተቀናጀ ትኩረትን ይፈልጋል የበጋ መስኖ ልማት ቅንጅታዊ አሰራርን ከመጠየቁም በላይ የቅርብ ክትትል የሚሻው በመሆኑ በሂደቱ የሚያጋጥሙ ክፍተቶች ላይ ፈጣን ምላሽ ለመስጠት እየተሰራም ነው ተብሏል